አይደለ? እንኳን እሷን ጓደኞቿን ፈርተን ያደግነው እ እንዴት ናችሁ? እግዚአብሔር ይመስገን። አልማዝ ኃይሌ እዚህ ነው ያረፈችው። አልሚ የዛኔ ያው በጣም ዝነኛ አንጋፋ ነች። ማስታወቂያ ልትሰራ ትመጣለች እዛ እና የሚገርምክ እንደ ፕሮዳክሽን ማናጀር እኔ ያው መደወል ማስተባበር ነው ስራዬ እና ስትመጣ አራት አምስት ቀሚስ ይዛ ነው የምትመጣው። ምሳቃ ይዛ ነው የምትመጣው። ምሳዋን ሰዓት ቀድማ ነው የምትመጣው እና ስራ ላይ ሆነን በቃ እኔን አንቺ ነው የምትለኝ ከድሮ ጀምሮ። መቼም አንቺ ያው ውርውር ስቲም ያበላሽ የለም ና ይትልና ከምሳቋ ታጎርሰኝ ነበረ። ልብስ ቢያንስ ቢያስፈልግ ድንገት ቢያስፈልግ ብላ ከታዘዘችው በላይ ነው እንዳልኩ ይዛ የምትመጣው። ሰዓት ቀድማ ነው የምትመጣው። የእሷ በጣም በብዙ እድሜ የሚያንሱ ገና ጀማሪ ወጣቶች እሷን አስቀምጠው አርፍደው ይመጡ ነበረ። ለስድስት ሰዓት ቀረጻ ስድስት ተኩል ሰባት ሰዓት ይመጣሉ እና እንደውም ኢንተርቪው ላይ ተናግረዋለች ይህ ነገር ከዚያ በኋላ እና በዲሲፕሊኗ በሰው አፍቃሪነቷ ለሙያው በምትሰጠው ክብር ነው እኔ አልሚን ማቃት። በግል ዩቲዩብ ላይ ጀግና መፍጠር የሚባል ፕሮግራም አለ የምንሰራው እና እዛ ላይ ብዙ ልምድ ለሀገር ለትውልድ ማካፈል አለባቸው ብለን የምናስባቸውን ሰዎች እንጠራለን። ከዛ አልሚንም ጋብዘናት ነበር እና የተለየ ኢንተርቪው ነበረ። ለሁለት ሰዓት ከምናምን ያህል ነው ኢንተርቪው ያደረግ ነው እና ከመጀመሪያ ጀምሮ አርቱን ከጀመረች ጀምሮ በእያንዳንዱ ጉዞዋ ውስጥ ያለፈችበትን መንገድ እንዴት ለሙያ ዋጋ ይሰጡ እንደነበር እንዴት እንደው እነሱ እንዴት አድርገው ዋጋ ከፍለው ይሄን ሙያ ከፍ እንዳደረጉት በጣም የሚገርም ቃለ መጠይቅ ነበር ያደረግ ነው። በዩቲዩብ ነው የተለቀቀውና በሁለት ክፍል ነው የለቀቀው። ሁለተኛው ክፍል መጨረሻው አካባቢ አልሚዚ ምድር ላይ የምትፈሪው ምንድነው ብዬ ጠይቂያት ነበር። የሚያስፈራሽ ምንድነው ስላት የመለሰችልኝ መልስ አሁን ሳስበው በጣም ልብ ይነካል። በህይወትሽ በጣም ይፈራሽ? በቃ ያሁን ዘመን እና ይሄ ኮሮና ኦኬ ቀብር የለውም ሲሉ ወይኔ እንደው ለፋቴ ከንቱ ፈጣሪ እግዚአብሔር ኢየሱስ ክርስቶስ ባክህን አስክሬኔን ከሰው ጋር አልቀበርልህ አልኩ። እንደው ስጸልይ አሁን በቅርቡ 50 ሰው ይችላል ወደ ምታምኑት ሆስፒታል ደረሳ መውሰዱና ቀበሩ ምታምኑት ቤተክርስቲያን ሲባል ምን ታዝኖት ምን ያልቀበሃል አንተ አልኩ። ከመሞቴ በፊት ምለምናችሁ ነገር ባካችሁ ልጆቼ ከሱስ ራሳችሁን ጠብቁ፣ ተፋቀሩ። እንዲህ አይነት ግርግር፣ ጦርነት፣ እርስ በርስ መቆራቆዝ ወይም ደግሞ ጥላቻ የሌለበት ዓለም አይቼ ልሙት። ከመሞቴ በፊት ፍቅራችሁን አይቼ ልሙት። እባካችሁ ልጆቼ ተፋቀሩልኝ እያለች በእንባ ጭምር ስትለምን ነበር መጨረሻ ላይ በኢንተርቪው መጨረሻ። እና አትጠጡ፣ አታጭሱ፣ እባካችሁ እባካችሁ የአገር ፍቅርና የቤተሰብ ፍቅር ይኖራችሁ እባካችሁ። የእናንተን ሰላም እና እናንተ አንድነት አይቼ ልሙት እባካችሁ። እርስ በርስ አትጫረሱ፣ የጨፈቃ ጦርነት አመጣችሁብን እባካችሁ። ልጆች እባካችሁ ተዋደዱ። ይህን አደራ እምላችሁ። በወቅቱ ማንም ሰው እንደሚለው ኖርማል ንግግር ነበር እኔ አድርጌ የወሰድኩት። ማለት ያው ከመሞቱ በፊት ማንም ሰው ጥሩ ነገር ማየት ይፈልጋል። ይሄ በሆነ ሁለት ወር አልሞላውም እንግዲህ አሁን አልሚ ህይወቷ ማለፉን ስሰማ ና ይሄ ሲሆን አሁን በጣም ነው ነገሩ ያሳሰበኝ። ማለት ያኔ የሆነ ስሜት ተሰምቷት ነበር እንዴ አልሚ? ምናልባት ሞትን ፈርታው ነበር እንዴ? አውቃው ነበር እንዴ ብዬ በጣም ራሴ እንድጠይቅ ነው ያደረገኝ። ና አልሚ በጣም ትልቅ ሰው ነበረች። ምናልባትም በሚገባት መጠን ሳንረዳትም ቆይተናል ብዬ አስባለሁ። እግዚአብሔር ነፍሷን በገነት ያኑርልን። የመጨረሻ እናድርገውን እንደ ተመልካችም እንደ ባለሙያም ጭምር ስ ብዙ ጊዜ የምሰራቸው እንትኖች የእናትነት ካራክተር ላይ ብርብር የምታሳምነዋል። የእናትነት ግርማ ሞገሷም ደስ ይላል። እና ከዛ ጋር በተያያዘ ምን የምትለኝ ነገር አለ?
የእውነት ነው እናትነቷ የእውነት ነው አልሚ አሁን ካራክተሮቹ አስተጫውት ከጸባሪ እናትነቱን በደንብ ተጫውተው አይደለ እብድነቱንም ሷ በደንብ ሁሉንም ከጸባሪ በደንብ ነው ተጫውተው ግን እናትነቷ የእውነት ነው የድራማ ብቻ አይደለም እኔ እንዳልኩ ማንንም የዛሬ 10 አመት ማንንም አያቀኝም ተራ እንግዲህ ጉዳይ አስፈጻሚ ሆኜ ስሰራ ለኔ ብቻ ነው መሳቀዋን ታጎርሰኝ የነበረው ቢሮ ውስጥ ሁሉም በቃ የተሻለ ደሞዝ አለው ወጥቶ ይበላል አንቺ ነሽ ምስኪን ብላ ጠርታ ለኔ መሳቀዋን ታጎርሰኝ ነበር ከዚህ በላይ እናትነት ከዚህ በላይ መንሰፍሰፍ እኔ አይቼ አላቅምና እናትነቷ የእውነት ስለነበረ ነው በገጸ ባህሪም ደረጃ እንደዛ ያምሬ ነበር ለቤተሰቦቿ አለው ላይ ዘመዶቿ መጽናናት እና ደግሞ የኬጣው ኢንዱስትሪስ ምን ይጎልበታል ትላለህ እሱን አስቀድምልኝና ተፈለይ ወጣ ያው አልሚ እዛ ኢንተርቪው ቃለ መጠይቃችንም ላይ ብለዋለች ሰው ከሞትኩ በኋላ አለች አበባ ብደረድሩልኝ ዋጋ የለውም አይ አበባው ጋጋታ ማያቀኝ ሰው መድረክ ላይ ወጥቶ አልሚ እንደዚህ ነበረች ይላል አለች እዛን ቀን ኢንተርቪው ላይ እኔ ችግር የጋታ እኮ ነው አንተ የምትማተው ግን በስምህ ብቻ አርቲስት እሸቱ ስትባል አበባው ተቆልሎ አናግረውም አውቀው ሰው በእውነት በጸባ ጥሩ ነበረች እንደዚህ ነው ያናደደኛል ምን አናደደኝ ስትለኝ ቅንቅ ያናደደኝ ስለዚህ ከሱ ለመዳን ነው እንግዲህ ለመዳን ነው እኔ ውድድ አደርጋቸዋለሁ እናንተም ውድድ አድርጉ ልጆቼ ስሞትም አስተካክላችሁ ቅበሩን ከዚህ ከኮሮና ያውጣን እንቀባበር አሜን አሜን ስለዚህ ይሄንን የምታዩ ኢትዮጵያውያን እህት ወንድሞቻችን ጀግኖቻችንን በህይወት ያሉ ማክበር አለብን ለአልሚ ፍቅራችሁን መግለጽ እንደምትወዷት መንገር የምትፈልጉ ስራ ካላችሁ ስራ ልታሰሯት የምትፈልጉ በህይወት ሳለች ከሷ ጋር የተለያየ ነገር በህይወቷ ላይ ዶክመንተሪ መስራት ሊሆን ይችላል ታሪኳን መጻፍ ሊሆን ይችላል የተለያየ ነገር ከአልሚ ጋር መስራት የምትፈልጉ አልሚን አይዞሽ አለን ብላችሁ ነው አድናቆትና ፍቅራችሁን እንኳን መስጠት ብትፈልጉ ካላችሁ ይሄው ስልኳ አግኙት ደውሉላት በህይወት ሳለች እና ወድሳትና ክብራት ላለው ገብቷል ግን ይሄን አልፈልግም በቃ ለጥበብ ሰው መሆን ያለበት በህይወት ይያለ የሚገባውን ክብር መስጠት ሌላው ይቀር ለምሳሌ በህይወት ይያለች ሽልማት በሽልማን አላቅም እኔ አልሚ ከ30 ከ40 አመት በላይ ነው በአርቱ የሰራችው ምን ያህል ተሸልማለች ምን ያህል አክብረናታል አራአያ ሮል ሞዴል አርገን በቲያትር ትምርት ቤቶች ሊሆን ይችላል በተለያዩ አጋጣሚዎች በሚዲያ ምን ያህል ከፍ ከፍ አርገናታል ሲቸግራት የኢትዮጵያ ህዝብ በጣም ብዙ የኢትዮጵያዎችን አመስግናለች የኢትዮጵያ ህዝብ ደርሶላታል በዚህ በጣም እድለኛ ነች አልሚ እጅግ በጣም ህዝቡ ደርሶላታል እኛ ግን ሙያ ውስጥ ያለነው ሰዎች እንደ ባለሙያ ምን ያህል አክብረናታል ምን ያህል ከፍ ከፍ አርገናታል ስለዚህ ከዚህም በኋላ አሉ እድሜያቸው የገፋ በየቤታቸው አልጋ ቁራኛ የሆኑ እርግጥ ነው ጅምሮች አሉ እጅግ በጣም ጥሩ ጆሲ ዮሴፍ ገብሬ እናንተ በኢትዮጵያ ቴሌቪዥን ፍለጋ ነው የምትሉት ፕሮግራም አለ በተለያዩ አጋጣሚዎች የድሮ ሰዎችን እየፈለግን ማስታወስ ምናስታውስባቸው ፕሮግራሞች በጣም በብዙ ጥፍ መብዛት አለባቸው ምክንያቱም ባጭር ጊዜ ምናዳርሰው ስላልሆነ ማለት ነውና ባለሙያን በቁሙ ካከበር ነው ሲሞት እንደማንም ሰው ቢቀበርም ምንም ማለት ላይሆን ይችላል በቁሙ ካከብ በቁሙ ሳናከብረው ቀብሩን የፕሬዝዳንትና የሀገር መሪ ቀብር ብናስመስለው ደግሞ ያው አጽሙ ይወቅሰናልና በቁማቸው ዋጋ መስጠት ማክበር መሸለምን በጣም ትኩረት ሰጥተን መስራት አለብን ብዬ አስባለሁ ለቤተሰቦቿ ለልጆቿ ለሚያደንቋት ለሚወዷት ለሚያከብሯት እስካሁንም በገንዘብ በሞራል በሐሳብ ሲረዷት ለቆዩ ኢትዮጵያውያን በሙሉ በአልሚ ሞት መጽናናትን እመኝላችኋለሁ እግዚአብሔር ያጽናናችሁ እግዚአብሔር ያጽናን ነፍሷንም በገነት ያኑርልን አርቲስት አልማዝ ኃይሌ ልንቀብር እዚህ ቅድስት ሥላሴ ካቴድራል ቤተክርስቲያን መተናል ዛሬ የተፈጠረው ነገር ምንድነው ቀብር ሚካኤልው 6 ሰዓት እንደሆነ ነበር የተነገረ ስለዚህ ለ6 10 ጉዳይ ነው ያም የደረሰው ብዙዎቹም ያው 6 ሰዓት የደረሱ አሉ 20 ጉዳይ 5 ጉዳይ ከ10 ከ5 የደረሱ አሉ ነገር ግን ስንመጣ ጥቂት ሰዎች ብቻ ነው በቤተክርስቲያኑ ያገኘነው እና ደንግጠን ለምንድን ነው ብለን ስንጠይቅ የቀብር ስነ ስርዓቱ ለካ አስቀድሞ ነው የተፈጸመው ከስድስት ሰዓት በፊት ቤተሰቦቿ ቀብረው ሄደዋል ስለዚህ የነበሩት ሰዎች በጣም ጥቂት ነበሩ ለዚህም ሌላኛው ምክንያት ዛሬ የደመራ በዓል የሚከበር በመሆኑ ብዙ ሰዎች መንገድ ተዘጋግቶባቸው መምጣት ስላልቻሉ ነው በዚህ የተነሳ ያው እኛም የቀብሯ ላይ አልደረስንም አልሚን ልንቀብራት አልቻልንምና በዚህ ደግሞ እጅግ በጣም አዝነናል
ቢሆንም ግን አርቲስት አልማዝ ኃይሌ እስከመጨረሻው ነፍስሽን ባጸደገነት ያኑረው ይያልን መልካም ምኞታችንን እንገልጻለን። የቀብር ስነ ስርዓቷ ላይ መታደም ያልቻላችሁም ኢትዮጵያውያን ካዘኑ ፈጣሪ አምላካችን መጽናናትን ወደናንተ እንዲልክላችሁ እንመኛለን። ከሁላችንም ጋር እግዚአብሔር ፍቅር አይለየን። ሰላም ነው።